የድሬዳዋ ከተማ አስተዳደር ከንቲባና የብልጽግና ጉባኤ ተሳታፊ ከድር ጆሃር ወቅታዊ ጉዳዮችን አስመልክቶ ከኢዚያ ጋር ቆይታ አድርገዋል። የኢትዮጵያ ገዢ ፓርቲ የነበረው ኢህአዴግ 4 ብሔራዊ ድርጅቶችን ብቻ በማሳተፍ ሌሎችን አጋር በሚል በሀገር ጉዳይ የዳር ተመልካች በማድረግ ለበርካታ ዓመታት መርቷል። በዚህ ምክንያት ብዙሃኑን የኢትዮጵያ ህዝብ ኩርፊያ ውስጥ እንዲገባ በማድረግ ፓርቲው ለመፍረሱ ምክንያት መሆኑን አቶ ከድር ይናገራሉ። 4ቱ ብሔራዊ ድርጅት የመወሰን እያንዳንዱ የሀገሪቱን ትኩረት አቅጣጫ የማስቀመጥ የራሳቸውን የኢህአዴግ የበላይ ውሳኔ ብዙሃኑን ሳያዳምጥ በራሱ ውሳኔ የሚያደርጋቸው ስለነበረ ሌሎች ሁሉም ባይዘው በጣም ያኮርፉበት ሁኔታ ነበረ። ክልሎች ያለ ድምፅ የመሳተፍ በስራ አስፈጻሚ ውስጥ ድርሻ ሳይኖራቸው በኢህአዴግ ግንባር ብቻ የተወሰነው ውሳኔ የማስፈጸም በተላላኪ ማለት ትችላለህ በሌላው አቋራጭና አንተ ያላመንክበትን ነገር ክልልህ ላይ ሄደህ የማድረግ ጉዳይ ላይ ውሳኔዎችን የምታስተላልፍ መሆኑ ነው። ሌላዎቹን የመጉዳት ጉልበት ያለው ደግሞ ጉልበት የሌለውን ክልል ሄዶ የማዘዝ በዛ መሰረት ነው ብልጽግና ይህን ሁሉ ችግር ውስጥ አልፎ እንዲመሰረት የተደረገው። ብልጽግና በስካሁኑ ሂደቱ በርካታ ግቦችን ማሳካቱን የገለጹት አቶ ከድር የመንግስት አደረጃጀትን እንደገና ለህዝብ አገልግሎት በሚመጥን መልኩ ማደራጀቱን አንስተዋል። በተለይም በፍትህ ተቋማትና በመከላከያ ሰራዊቱ ላይ የተደረገው ሪፎርም ታላቅ ውጤት የተመዘገበበት መሆኑንም አንስተዋል። የፍትህ ተቋማትን በተለይ አደረጃጀት የመንግስት መዋቅር አደረጃጀትን የማቋቋም ነው። ሪብራንዲንግ ለማድረግ አንደኛ የዚህ መረጃና ብሔራዊ ደህንነትን የማጥራት በሰው ኃይል በቴክኖሎጂ በተማረ በሰው ኃይል ደግሞ የማጠናከር ሪብራንዲንግ ወይም ሪፎርም ሲደረግ ነበረ። ሁለተኛው ደግሞ የሀገር መከላከያ ሰራዊት የሪፎርም የጸጥታ አካልን ሁሉም ከሁሉም ብሔር ሊኖር የሚገባ በትክክል በተማሩ በግንባር ላይም ህይወታቸው መስዋዕት ሲከፍሉ የነበረውን በዛ ልክ በሽግሽግ ያንን ሪፎርም የማድረግ ነበረ። ብልጽግና ፓርቲ ከምስረታው ጀምሮ በርካታ ስኬቶችን ቢያስመዘግብም የተለያዩ ተግዳሮቶችንም በድል መወጣቱን አቶ ከድር ገልጸዋል። ብልጽግና ፓርቲ የመጀመሪያ ሲመሰረት የዚህ ራሱን በራሱ የማስተዳደር የምርጫ ህዝብን በፓርቲ እንዲመርጥ የማድረግ ጉዳይ ላይ በተወሰነው መሰረት ምርጫ ለማድረግ በዛ ምርጫ እንቅስቃሴ ላይ የኮሮና ቫይረስ በዓለም አቀፍ ደረጃ ኮላፕስ ያደረገበት የአንበጣ ወረርሽኝ ብዙ ቦታዎች ላይ ችግሮችን ሲያጋጥሙ የነበረበት ሁኔታ አለ። የኑሮ ውድነት ነበረ። የኑሮ ውድነት በጣም ጫፍ የወጣበት ጸገረ ልውጦች ጋራ ተያይዞ ከሸኔ ጋራ ተያይዞ አብዛኛው ማህበረሰብን የመግደል የኦሮሞ ማህበረሰብም ሌሎችን ሁሉም እርስ በርስ ብሔርን የማጋጨት ይሄ መንግስት ሰላም የለም ለማስባል ብዙ ነገሮች ችግሮች ነበሩ። ይህን ሁሉ ተቋቁሞ ነበረ። ቅድም የነገርኩህ ለውጦች አሜዚንግ ነው፣ አይታመንም። ሀገሪቷ በዚህ ሁኔታ ደረጃ ላይ ያለች ለውጥ ማየት የማይቻልበት ሁኔታ ነበር። ብልጽግና ፓርቲ በርካታ ድሎችን በማስመዝገብ የገጠሙትን ተግዳሮቶች በጥበብ እያለፈ መሆኑን ጠቅሰው አሁን ላይ የመጀመሪያው ጉባኤውን ለማካሄድ በሂደት ላይ መሆኑን ገልጸዋል። ይሄን ጉባኤ ለየት ሊያደርግ የሚችለው ሀገሪቷ ከመፈራረስ ከመበታተን ድና ነገ ወደ ተሻለ ደረጃ የምናሻግርባትና ልናስኬድ የምንችለው ታሪካዊ ጉባኤ ነው። ሌላው ደግሞ ግን ፓርቲው የአመራር ውህደትና አንድነትና ጥንካሬ በውስጡ መኖሩን ወንድማማችነት፣ ህብረ ብሔራዊ አንድነትና ለኢትዮጵያ ብሔር ብሔረሰቦች ዋስትና መሆኑን ያረጋገጥንበት በጉባኤተኛ ደግሞ የሚረጋገጥበት መሆኑ አንዱ ሁለተኛው ይሄ ነው። ከዛ ውጪ ደግሞ ከሌሎች አጋር ድርጅቶች ከአጋርነት ወጥቶ ወደ ብልጽግና በድምፅ የሚሳተፉበት በስራ አስፈጻሚ ላይ መመረጥም መምረጥም የሚችሉበት ታሪካዊ ጉባኤ ሆኖ ያለበት ሁኔታ ነው ያለውና እንግዲህ እነዚህ ታሪካዊ ጉባኤዎች አንደኛ መደበኛ ጉባኤ የብልጽግና ነው። ብልጽግና ፓርቲ ከመጋቢት 2-4 ቀን 2014 ዓ.ም ተመረጠ የሚያካሄደው ጉባኤ በዋናነት በጦርነቱ ምክንያት የወደሙ መሰረተ ልማቶችና የተፈናቀሉ ወገኖችን በዘላቂነት የሚቋቋሙበት ጉዳይ ላይ ዋነኛ ትኩረት አድርጎ ሊወያይ እንደሚችል ጠቁመዋል።